ሌተናል ኮሎኔል አጥናፍ አባተና ኮሎኔል መንግስቱ ኃይለማርያም የሚዋደዱ ጓደኛ ማቾች ነበሩ። ነገር ግን ቀን መጣና በሬካራጁ ሆነ ግንኙነታቸው። የደርጉ ምክትል ሊቀመንበር የግፋ አገዳደል የመደብ ትግሉ የተፋፋመ ሲሄድ አድሃሪያን በየደረጃው ይተፋሉ። ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ መግለጫ ነበር። በዚህ ርዕስ የወጣው መግለጫ አብዛኛው የኢትዮጵያ ህዝብ ያስታውሰዋል ብለን እንገምታለን። መግለጫው ባለፈው የደርግ መንግስት መጀመሪያ ላይ በከፍተኛ ስልጣን ላይ በነበሩትና በወቅቱ የተለየ አስተሳሰብ ይዘው በመቀረባቸው ብቻ የተገደሉትን የቀድሞውን የደርግ ምክትል ሊቀመንበር የሌተናል ኮሎኔል አጥናፍ አባተን የሞት ቅጣት ይፋ ለማድረግ ዳር 4 ቀን 1970 ዓ.ም ተመረጠ በመሽት የዜና ፕሮግራም ላይ የቀረበ መግለጫ ነበር። ሌተናል ኮሎኔል አጥናፉን ለሞት ያበቃቸው በስብሰባው ወቅት ሶሻሊዝም ይያልን አገሪቷን ወዳጅ አልባ አድርገናታል። እኔ በዚያ ልስማማም ኢትዮጵያ ብቻዋን በአፍሪካ ሶሻሊዝምን ልትገነባ አትችልም። ከምስራቅም ከምዕራብም መወዳጀት አለብን። ይኸውም ቅይጥ ወይም ሚክስድ ኢኮኖሚ ነው ብለው በመናገራቸው ነበር። ኮሎኔሉ ከለየላቸው ጥላቶቻችን ጎን መሰለፉ በሚገባ ተረጋግጧል በማለት መግለጫው ካተተ በኋላ ነበር እርምጃ እንደተወሰደባቸው የገለጸው። የዚህ ጽሑፍ ዓላማ ለምን ተገደሉ ብሎ ሙግት ለመግጠም አይደለም። ዓላማው በታሪክ አጋጣሚ ለሀገራችን አንዳንድ ስራዎችን ሰርተው ያለፉ ወይም በህይወት ያሉ ሰዎችን ከህዝብ ጋር እነሱንና ስራዎቻቸውን ለማስተዋወቅ ነው። ሌተናል ኮሎኔል አጥናፍ አባተ ንጉሳዊ አስተዳደርን ከስልጣን ለማውረድ በተደረገው እንቅስቃሴ ከፍተኛ ሚና የነበራቸውና ያብዮቱ ዋነኛ አራማጅ የነበሩ ናቸው። ይሁንና በወቅቱ ከነበሩት በተሻለ ሁኔታ ለሀገሪቱ ሊበጃት የሚችለው መንገድ ከሁሉም ጋር መወዳጀት ነው የሚል ሐሳብ በመሰንዘራቸው ብቻ ህይወታቸው ሊቀጠፍ ችሏል። ሌተናል ኮሎኔል አጥናፉ በዚያን ወቅት አድሃሪና ወንጀለኛ የተባሉ የተኮነኑበትን ሐሳብ እኛው የኮነናቸው መሪ ዘመን ቆጥረው ለሀገሪቷ የሚበጃት ሪዮት መሆኑን አምነው ተቀብለውታል። ይህም የሚያመለክተው በወቅቱ የነበሩት ባለስልጣናት ነገሮችን ሳይመዛዝኑ በግብታዊነት ህይወታቸውን እንደቀጠፉት ነው። እኚህ ያለ ፍርድ ህይወታቸውን የተቀሙ ኢትዮጵያዊ ምን አይነት ሰው ነበሩ? ቤተሰቦቻቸው ከርሳቸው ሞት በኋላ በምን አይነት ሁኔታ ላይ ነበሩ? ቤተሰቦቻቸውን፣ ጓደኞቻቸውንና የሚያውቋቸውን ሰዎች ስናነጋግራቸው ያስጨበጡን ቁም ነገር አለ። ሌተናል ኮሎኔል አጥናፉ የተወለዱት በጎጃም ክፍለ ሀገር ሲሆን እድሜያቸው ለትምህርት ሲደርስ ወደ አዲስ አበባ በመምጣት እስከ 10ኛ ክፍል በዳግማዊ ምኒልክ ትምህርት ቤት ተምረዋል። በ1949 ዓ.ም በሁለታ ማሰልጠኛ በእጩ መኮንነት ተመልምለው በ17ኛ ኮርስ በመሳተፍ ከ18 ወር ስልጠና በኋላ በምክትል መቶ አለቅነት ማዕረግ ተመርቀዋል። ሌተናል ኮሎኔል አጥናፉ ከምረቃ በኋላ ነገሌ ቦረና ተመድበው በስራ ላይ እንዳሉ ለሞርተር ትምህርት ወደ አሜሪካ ተልከው ለ9 ወራት ሰልጥነዋል። ከዚያም በኋላ በ1956 ዶሎ ላይ ከሶማሌ ጋር በተደረገው ውጊያ ተካፍለዋል። ለተገኘው ድልም ከፍተኛ ሚና እንደተጫወቱ በወቅቱ አብራዎች የነበሩ ይመሰክሩላቸዋል። እንዲያውም ድሉ የሱ ነበር በማለት አድንቀዋቸዋል። እንደገና ለታንከኝነት ትምህርት በድጋሚ ወደ አሜሪካ በመሄድ ለሁለት ዓመት ያህል ትምህርታቸውን ተከታትለው ተመልሰዋል። ከዚያ እንደመጡ በ4ኛ ክፍለ ጦር ተመድበው በማገልገል ላይ ያሉ ለከፍተኛ ትምህርት ዩኒቨርሲቲ ገብተው መከታተል ችለዋል። በዩኒቨርሲቲ ቆይታቸው ያስተዳደር ትምህርት በማጥናት ላይ ያሉ ሊመረቁ 6 ወር ሲቀራቸው ያብዩቱን ግስቃሴ እንደተጀመረ ቤተሰቦቻቸው ይናገራሉ።
የሌተናል ኮሎኔል አጥናፉ አባተ ባለቤት ወይዘሮ አስናቀች ከበደ ይባላሉ። በ1950 ዓ.ም ነው ትዳራቸውን የመሰረቱት። ሀዘንና ችግር ያጎሳቆለው ገዝታቸው ብዙ መከራ እንዳሳለፉ እማይ ነው። ወይዘሮ አስናቀች የባለቤታቸውን ገዳዮች አሁን ወድቀው በማየታቸው እጅግ የሚያስደስታቸው መሆኑን ቢናገሩም የቤተሰባቸው ሕይወት ግን ያልተሻሻለ መሆኑን እንደሚቆጫቸው ሳይገልጹ አላለፉም። ሌተናል ኮሎኔል አጥናፉና ወይዘሮ አስናቀች በትዳር ዘመናቸው 9 ልጆችን ያፈሩ ሲሆን ከመካከላቸውም 2 በሕይወት የሉም። አንደኛው አባቱ በሕይወት እያለ የተለየ ሲሆን፣ ሁለተኛው ግን በአባቱ ሞት ምክንያት በሚያሳዝን ሁኔታ ሕይወቱ የተቀጨ ወጣት ነው። ይህ ልጅ ሰለሞን አጥናፉ ይባላል። አባቱ በሕይወት እያሉ ከታላቅ ወንድሙ ጋር ወደ ቀድሞ ሶቪየት ኅብረት በመሄድ ትምህርቱን በመከታተል ላይ ይገኝ ነበረ። ሟች ሰለሞን አጥናፉ በህመም ምክንያት ትምህርቱን አቋርጦ ከመጣ በኋላ እንዴት ህመሙ እንደጀመረው ለቤተሰብ ተናግሮ ነበረ። ይህንንም ሁኔታ እናቱ ወይዘሮ አስናቀች እንባ እየተናነቃቸው ሲገልጹ፣ ሰለሞን እንዴት እንደጀመረው ሲናገር አውሮፕላን ማረፊያ እየሄድን ከኢትዮጵያ የሚመጡ ተማሪዎችን እንቀበል ነበር። አንድ ቀን አዲስ የመጡ ተማሪዎችን ስንቀበል አዲስ አበባ እንዴት ነው ብዬ ስጠይቅ ከደርጉ ምክትል ሊቀመንበር አጥናፉ አባተ ሞት በስተቀር በጣም ደህና ነው ሲሉኝ ወዲያውኑ ጭንቅላቴን ወጋኝ ነው ያለው። በኋላም በዚህ የጀመረው በሽታ ሊሻለው ስላልቻለ ትምህርቱን አቋርጦ መጣ። ከዚያም ቀበሌ እየረዳኝ ብዙ ጊዜ አማኑኤል ሆስፒታል አሳክሜው ነበረ። ሆኖም ሊሻለው ስላልቻለ በዚሁ በደረሰበት የአእምሮ መናጋት ሕይወቱ ሊያልፍ ችሏል ነበር ያሉን። የልጃቸው ሞት እያንሰቀሰቃቸው ስለ ኮሎኔል አጥናፉ አባተ የሚያውቁትን ያህል እንዲገልጹልን የረዥም ጊዜ ጓደኛና የሥራ ባልደረባቸውን አነጋግረን ነበር። ኮሎኔል ጸጋዬ መስፍን ይባላሉ። በአሁኑ ወቅት በጡረታ ላይ ያሉ ሲሆን በደቡብ ግንባር ከነጌሌ ቦረና እስከ ዶሎ ጠረፍ በዘመቻ መኮንነት ሲያገለግሉ የነበሩ ናቸው። ከሌተናል ኮሎኔል አጥናፉ አባተ ጋር ለመጀመሪያ ጊዜ የተዋወቁት በ1949 ዓ.ም ነው። ለእጩ መኮንነት ኮርስ ሁለታ በገቡበት ወቅት ነው። ከዚያም ጀምሮ በሥራ ዓለም በደቡብ ግንባር፣ በኋላም በአዲስ አበባ በአራተኛ ክፍለ ጦር አብሮ ሰርተዋል። ኮሎኔል ጸጋዬ በሐሳብ ወደ ኋላ ተጉዘው ስለ ሌተናል ኮሎኔል አጥናፉ አባተ ሲናገሩ ሐዘንና ትዝታ በተቀላቀለበት ስሜት ነበረ። አጥናፉ ቀጥተኛ፣ ለትምህርት ጉጉና ትምህርትን የሚያደንቅ ሰው ነበረ። አጥናፉ የጦር ሰው እንጂ የፖለቲካ ሰው አይደለም። በእርግጥ ውሸት የሚጠላ ሰው ነበረ። ያየውን ሁሉ ፊት ለፊት ይናገራል። ከሰው ጋር ለመግባባት ብዙ ይጥራል። ይሁንና በዚህ ጸባዩ በጣም ይቸገር ነበር በማለት ስለ ጓደኛቸው ለመግለጽ ሞክረዋል። ሌተናል ኮሎኔል አጥናፉ አባተ ትምህርታቸውን አቋርጠው ወደ አብዮቱ እንቅስቃሴ የገቡት ጦሩ በትምህርትም በሥነ ምግባርም እኛን ሊወክለን የሚችለው እሱ ነው በማለት እንደመረጧቸው ባለቤታቸውና ኮሎኔል ጸጋዬ ይመሰክራሉ። ከዚያም ኮሎኔል አጥናፉ ንጉሡ ከሥልጣን እንዲወርዱ ሲደረግ አስተባባሪ ኮሚቴውን በሊቀመንበርነት የመሩ ሲሆን፣ በኋላም ደርግ ሥልጣን ሲይዝ የደርግ ምክትል ሊቀመንበር በመሆን አገልግለዋል። ሌተናል ኮሎኔል አጥናፉ ለውጥ ከመምጣቱ በፊት የክፍለ ጦሩ የዘመቻ መኮንን፣ በደቡብ የአራተኛ ብርጌድ አዛዥ፣ በባሌ የዘመቻ መኮንን፣ በዶሎ ደቡብ ግንባር አዋጊና የዘመቻ መኮንን በመሆን ለረዥም ዓመታት አገልግለዋል። በዚህ ሁሉ የረዥም ዘመን አገልግሎት ኮሎኔል አጥናፉ አባተ ምንም ሀብት ሳይቋጥሩ ነው ያለፉት። በአሁኑ ጊዜ የእኚሁ ኮሎኔል ቤተሰብ የሚኖሩት በንፋስ ስልክ አውራጃ በቀበሌ 54 ውስጥ በአንድ ግለሰብ ቤት በአንድ ክፍል ቤት ውስጥ በጥገኝነት ነው። ይህች አነስተኛ ክፍል የዚያ ሁሉ ቤተሰብ ማደሪያ፣ ምግብ ማብሰያና ተቀምጦ መጫወቻ በመሆን ከአቅሟ በላይ ተጨናንቃለች። ወይዘሮ አስናቀች በዚያ ክፍል ውስጥ በርጩማ ላይ ተቀምጠው ስለ ባለቤታቸው ሲያወጉን፣ 3 ልጆቻቸውም ከበዋቸው በሐዘን ስሜት የሚናገሩትን ሲያዳምጡ ነበር። ቴዎድሮስ አጥናፉ ይባላል። ለወላጆቹ 3ኛ ልጅ ነው። የ26 ዓመት ወጣት ሲሆን ሰውነቱ እንደ ዕድሜ እኩዮቹ ሳይሆን የከሳና የተጎሳቆለ ነው። አባቱ ሲሞት የ8ኛ ክፍል ተማሪ ነበረ። ከዚያ ወዲህ ለረዥም ጊዜ ከትምህርት ገበታ ተለይቶ ቢቆይም አሁን ግን በመከታተል ላይ ይገኛል።
ቴዎድሮስ በሚናገርበት ወቅት ጥልቅ የሆነ ያዘን ስሜት ይታይበታል። ሲናገር በጣም ረጋ ብሎ ነው። አይኑን ከመሬት ላይ ተክሎ በትካዜ ከቆየ በኋላ ብዙ ሰዎች የደርጋነሳስ መጥፎ ነው ብለው ይገምቱ ነበር። እርግጥ ነው በመሐላቸው አንዳንድ የስልጣን ሱሰኞች ባይሰገሰጉና ነገሮችን ባያወሳስቡ ኖሮ ያባት የመጨረሻ እንዲሆኑ ባልቀረ ነበር። በጣም ያሳዝናል። ቢሆንም ለህይወቱ ባለመሳሳት ለሀገሪቱ የሚበጃትን የእድገት አቅጣጫ ከመጠቆም ወደ ኋላ አላለም። ካለ በኋላ ስለ አባቱ ትዝ የሚለውን ሲገልጽ እንደ አባትነቱ እንድንማር የበለጠ አጥብቆ ይገፋፋን ነበረ። ከዚህ በተረፈ ሁላችንም ልጆች ስለነበርን ከዚህ የበለጠ ትውስታ የለኝም ብሎናል። የቴዎድሮስ ታናሽ ወንድሞች ሱራፌልና ሳምሶን አጥናፉ የተባሉት የአባታቸውን የአባትነት ወግና ጣዕም ሳያዩ ማደጋቸውን የእንባ ዘለላ በጉንጫቸው ላይ እያወረዱ በሐዘን ሲገልጹ ማየት እጅግ ያሳዝናል። ሌተናል ኮሎኔል አጥናፉ አባተ ከመገደላቸው በፊት በወቅቱ የደርጉ ሊቀመንበር ከነበሩት ከሻለቃ በኋላ ሌተናል ኮሎኔል መንግስቱ ኃይለማርያም ጋር በቤተሰብ ደረጃ የነበረውን ግንኙነት አስመልክተው ወይዘሮ አስናቀች ሲገልጹ መጀመሪያ አካባቢ መልካም ቤተሰባዊ ግንኙነት ነበረን። ወደ ኋላ አካባቢ በአንድ ካምፕ ውስጥ አብረን ብንኖርም እሱ ወደ እኛ እኛም ወደ እሱ የሚሄድ ሁኔታ አልነበረም። ሁለቱም ግንኙነታቸው በመስሪያ ቤት ብቻ የተወሰነ ነበር። ይህም ሊሆን የቻለው ሁለቱም ሐሳብ ለሐሳብ ስለማይጣጣሙ ነበር ብለውናል። ይህም ሁኔታ ባለቤታቸውን ለሕይወታቸው ሊያሰጋ እንደሚችል ያውቁና ይጨነቁም እንደነበር አስታውሰው ስጋታቸውንም ለባለቤታቸው ይገልጹላቸው እንደነበረ አጫውተውናል። የሌተናል ኮሎኔል አጥናፉን አሟሟት አስመልክተው ሲናገሩ ብዙ ጊዜ ይህንን ሐሳብን ተው እየተባለ ይነገረው ነበር። እኔም ለምን ትተው አትሄድም ብዬ ስመክረው ለራሴ ምቾት ስል ከሀገሬ ከመውጣ ለኢትዮጵያ ሕዝብ የሚበጀውን አድርጌ እዚሁ ብሞት ይሻለኛል እያለ ይናገር ነበር ብለውናል። በመጨረሻም የስብሰባው ዕለት ከቤት ከገባ በኋላ ሊቀመንበር የነበረው መንግስቱ ኃይለማርያም ስልክ ደውሎ ለምን በስብሰባ ላይ እንደዛ ትናገራለህ በማለት በቁጣ እንደተናገሯቸው ያስታውሳሉ። ከዛ በኋላ ግን የሁኔታዎች መካረር አሳስቧቸው እንደነበረና አልፎ አልፎ እኔ ብሞት አንድ ቀን ታሪኬን የኢትዮጵያ ሕዝብ ያወጣልኛል በማለት ይናገሩ ነበር። በመጨረሻ ለስብሰባ ተጠርቶ ሲሄድ አደራሽን ብሞት ልጆቼን እንደምንም ብለሽ አሳድግልኝ፣ ለእኔ ማልቀስና ማዘን ግን አያስፈልግሽም ብሎ ነበር ከቤተሰብ የተለየው። ይህችም የመጨረሻ ንግግሩ ሆና ቀረች ለቤተሰቡ አሉን እየተናነቃቸው። በጣም የሚገርመውና የሚያሳዝነው የሌተናል ኮሎኔል አጥናፉ ሞት ቤተሰባቸው የሰማው ከህዝቡ እኩል በሬዲዮ ሲገለጽ ነበር። ይህንን ሁኔታ ወይዘሮ አስናቀች ፊታቸውን በሐዘን ድባብ ተሸፍኖ የልጆቻቸው አይንም እንባ አዝሎ ከጎናቸው ተቀምጠው ባሉበት እንዲህ ሲሉ ገልጸውልናል። እኛ በሬዲዮ ነው የሰማነው፣ አለ ደህና ነው እያሉን ነበር ከዛ በፊት። ነገር ግን ለስብሰባ ተብሎ ተጠርቶ ከቤት ከወጣ ቀን ጀምሮ ደጋግመን ደውለናል። መጀመሪያ ላይ አለሁኝ አታስቡ ይል ነበር። በኋላ ግን ስብሰባ ላይ ነው ማለት ጀመሩ። ደጋግመን ስንደውል በቃ መደወል አያስፈልግም ለስብሰባ ሄደዋል አሉ። በዛውም ሰሞን ቤቱን ለመፈተሽ ስለሺ ሙክሬ የተባለ የግቢ ሰው ከሁለት አንጋጆች ጋር ይመጣል። ቅዳሜ 6 ሰዓት አካባቢ ነበር። እቤት ውስጥ ያለውን መሳሪያ እንድሰጥ ጠየቁኝ። ከውጭ ሀገር የተሸለመውን አንድ መሳሪያ ሰጠኋቸውና ፍተሻቸውን ጨርሰው ሄዱ። እንግዲህ ከዚህ በኋላ ነበር ከግቢ እንዳልወጣ የተደረግኩት። ለምን እንደዛ እንደተደረገ ዘቦቹን ስጠይቅ አንድ ነገር ቢደርስብሽ ተጠያቂ ስለሆንን መቆየት ይኖርብሻል አሉና አቆዩኝ። ከዚያ በኋላ እሁድ ማታ መግለጫውን በሬዲዮ ሰማው። ለለቅሶም ሰው እንዳይገባ ተከለከለ። እንዲህ ከሆነ ዘመዶቻችን ጋር ሄጄ እንዳለቅስ ያለውንም ንብረት ዘቦቹ እንዲረከቡኝ ብዬ ለሊቀመንበሩ ስልክ ደወልኩ። እኔ ምንም ላደርግ አልችልም ተው ብለው እምቢ አለኝ። ለቅሶ ግን የከለከለ የለም አሉኝ። መቼስ ምን ይደረጋል እርሜን አወጣው አሉ ቁጭት ባዘለ ስሜት። ለብዙ ጊዜ በጓደኝነት በስራ ዓለም ከኮሎኔል አጥናፉ ጋር የቆዩት ኮሎኔል ጸጋዬ የባልንጀራቸውን ሞት የሰሙት ለስራ በተላኩበት በደቡብ ግንባር በሬዲዮ ነበር። እጅግ አስደንጋጭና ላምኖ ያልቻልኩት ሁኔታ ነበር አሉ በወቅቱ የተሰማቸውን ስሜት ሲገልጹ። የኮሎኔል ጸጋዬ ባለቤት ወይዘሮ ደመቀች ደግሞ በወቅቱ የነበረውን ሁኔታ ሲገልጹ
ቤታችን አጠገብ ላጠገብ ቢሆንም ቤቱ ከተፈተሸ ቀን ጀምሮ እሁድ ማታ መግለጫው እስከተሰማ ድረስ ማንንም ሰው መግባትና መውጣት ስለማይችል ምን እንደተፈጠረ እንኳን አናውቅም ነበር ሲሉ ያለፈውን ሁኔታ ገልጸዋል። ሌተናል ኮሎኔል አጥናፉ ከሞቱ በኋላ የቤተሰቡ ጣፈንታ ምን እንደነበረ ለወይዘሮ አስናቀሽ ላቀረብነው ጥያቄ ሲመልሱ አጥናፉ ከሞተ በኋላ ለ8 ወራት ያህል በዚያው በመኖሪያችን ከቆየም በኋላ በ3 ቀን እቃሽን ጠቅለሽ እንድትወጪ ተባልኩኝ። ቤት የለኝም እንዴት አድርጌ ነው መውጣት የምችለው? ካልሆነ የቀበሌ ቤት ይሰጠኝ አልኩ። ሰሚ ግን አላገኘውም። እስካሁን ስትቀመጪ ቤት አዘጋጅተሽ መቆየት ነበረብሽ። ስለዚህ ምንም ማድረግ አንችልም አሉኝ። ምንም ምርጫ አልነበረኝም። በ3ኛው ቀን ንፋስ ስልክ አካባቢ ዘመድ ስለነበረኝ ወደዚያ ሄድኩ። የተሻለ ዘዴ አልነበረኝምና ጥገኛ መሆኑ ግዴታ የሆነ ብለዋል። ወይዘሮ አስናቀች ልጆቻቸውን ይዘው የገቡበት ቀበሌ በወቅቱ በአብዮቱ እንቅስቃሴ ገናና የነበረ ቢሆንም ይህ ሁኔታ ምንም አይነት ችግር እንዳልፈጠረባቸው ይናገራሉ። ሆኖም ያለባቸውን የመኖሪያ ቤት ችግር ለማስወገድ ቤት ሲጠይቁ ቤት እያለ ይከለከሉ ነበር። ለዚህም የሚቀርበው ምክንያት ከበላይ ያሉት ሰዎች ሳይሰጧችሁ የላኳችሁን እኛ ከየት እንሰጣችኋለን የሚል እንደነበረ ገልጿል። ከሌተናል ኮሎኔል አጥናፉ ሞት በኋላ ቤተሰቡ ሲተዳደር የቆየው በዘመድ እርዳታና ወይዘሮ አስናቀች እየጋገሩ በሚሸጡት እንጀራ ነበረ። አሁንም የሚኖሩት ያው እንደ በፊቱ በሌላ ሰው ቤት በጥገኝነት ነው። በአሁኑ ወቅትም ምንም ያገኙት ለውጥ የለም። ጡረታ መብታቸውን በተመለከተም ይከበርላቸዋል ተብለው በጋዜጣ እንዲያሳውጁ ተነግሯቸው ያሳወጁ ሲሆን አሁን ደግሞ የግል ፋይላቸው ስለጠፋ እስኪገኝ ጠብቁ ተብለው በመጠባበቅ ላይ ናቸው። በአሁኑ ወቅት ቤተሰባቸው የሚተዳደረው ከውጭ ሀገር ትምህርቱን አጠናቆ መጥቶ በስራ ላይ ባለው አንድ ልጃቸው ትከሻ መሆኑን ወይዘሮ አስናቀች ይናገራሉ። ይህም ልጃቸው 6 ወንድሞቹን አንድ እህቱንና እናቱን ጨምሮ ሁሉንም አንድ ላይ አሰባስቦ የአቅሙን እየረዳቸው ይገኛል። በጣም የሚገርመው ደግሞ በገጠር ያሉ የሌተናል ኮሎኔል አጥናፉ ቤተሰቦች ያሳለፉት ህይወት እጅግ ከባድና መራር መሆኑ ነው። ባለፉት ዓመታት ውስጥ የሌተናል ኮሎኔል አጥናፉ ወንድም፣ አጎት ወይም ዘመድ በመሆናቸው ብቻ የተለያየ ሰበብ እየተፈጠረ ሲገረፉና ሲሰቃዩ እንደኖሩ ወይዘሮ አስናቀችና ልጆቻቸው ይናገራሉ። አልፎ አልፎ እኛን ለመጠየቅ ሲመጡ ልትሸፍቱ ነው እየተባሉ ታስረው እንደተገረፉ ተረድተናል። በተለይም ጎሹ አባተ የተባለው ወንድማቸው አጥናፉ መሳሪያ ሰጥተዋልና ልትሸፍት አስበሃል ተብለው ብዙ ጊዜ በመገረፋቸው እስካሁን ድረስ በጠባሳና በሰንበር የተዥጎረጎረው ሰውነታቸው ይመሰክራል። የአጥናፉ መሞት በቁም ላሉ ቀሪ ዘመዶች የስቃይ ኑሮ እንዲገፉ አድርጓቸዋል በማለት በቁጭትና በሐዘን ቤተሰቦቻቸው አጫውተውናል። በሬ ካራጁ የደርጉ ምክትል ሊቀመንበር የግፍ አገዳደል። ይህንን ታሪክ ያገኘነው በ1985 ዓ.ም አእምሮ መጽሔት ላይ እንግዳችን በሚለው አምድ ስር ከተጻፈው ነው። እኛም ለታሪክ ማስታወሻ የሆነን ዘንድ ይህንን ታሪክ አቀረብንላችሁ። ይህም የኢትዮጵያ ታሪክ ነው።